አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞቼ በያላችሁ በሰላማችሁ ይብዛልኝ። ሰላም ብያለሁኝ። አህበኩም ፊላህ። ሰሞኑን ትንሽ ጠፋ ብዬ ነበር፣ ያው እዛኛው ሰፈር አካውንትን ለማጥፋት የተያዘው ዘመቻ ቪዲዮ እንዳልሰራ ስላገደኝ ትንሽ ጠፍቼ ነበር። መጥቻለሁ፣ ግን ምንም ማድረግ አይቻልም እና ቪዲዮውን ኮፒ ሊንክ ማድረግ ፕሮፋይል ላይ የነካችሁ አካውንትን ኮፒ ሊንክ አድርጉልኝ ውዶች። ሌላው ነገር ያው ኮመንት ላይ ብዙዎቻችሁ የልጅቱ ጉዳይ ምን ደረሰ ምን ተባለ ስላላችሁ እናንተ አንድ ነገር ልበላችሁ ብዬ ነው። ልጅቱ እንደሚታወቀው ከኢማራት አትወጣም። እንደምታውቁት ብዙ ቦታ ላይ በላጋው ደርሷል፣ አትችልም መውጣት። ነገር ግን ለአስተላለፍ የሚፈልገው መልእክት ምንድን ነው? እሷን ሽቅብ ቁልቁል እየተቀባበላችሁ ያላችሁ ልጆች አልታወቅንም ብላችሁ ከሆነ ተሸውዳችኋል። እያንዳንድ ትታወቃላችሁ። ተያይዞ ገደል እንዳይሆንባችሁ እጃችሁን ብትሰበስቡ የተሻለ ነው። እኔ ሙስሊም ነኝ፣ ሃይማኖቴ ደግሞ ኢስላም ነው። እስልምና ከጉድለቶች ሁሉ የጸዳ ሃይማኖት ነው። እኔ ግን ከጉድለት የጸዳው አይደለሁም። ስለዚህም አንድ ስህተት ባያችሁብኝ ጊዜ እኔን ውቀሱኝ እንጂ ሃይማኖቴን እንዳይሆን። አመሰግናለሁ። የመሸነፍ ምልክት ነው። በእውነት እውነት የመሸነፍ ምልክት ነው። ምንም ለእኛ የሚጠቅመን ነገር የለም። በጣም ደስ አይልም። እባካችሁ ይሄ አንድ ሰው ሀሳብ ይዞ ሲመጣ በሀሳብ መደራደር ይቻላል፣ ሀሳብ መነጋገር ይቻላል። እየተሯሯጡ ግን አካውንት ማዘጋት በእውነት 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 ደስ የማይል ነገር ነው። ይኸው እኔ የመሸነፍ ምልክት ነው። የተሸነፉ ሰዎች አሉ። ስትፈልጉ ተሰብሰቡና እኔን አዘጉት፣ ችግርን የለብኝም። ግን አይጠቅምም። እግዚአብሔር አውደው። እግዚአብሔር ምል እውነተኛ የተዋህዶ ልጆች ከሆናችሁ ግራን ሲመጣ ቀኝን ስጥ፣ ፍቅር አስተምር፣ ስበክ መልካሙን። በዚህ በኩል ሲፈልገው እዛ የሚሉትን ይጨፍራሉ፣ ይደንሳሉ፣ ምን ይላሉ። በዚህ በኩል ደግሞ ነጠላ ለብሰው በነጠላ ለመደበቅ ይመጣሉ። ኖ አትምጡ። የሚያስተምሩ የበቁ አባቶች አሉ፣ ጎበዝ አባቶች አሏት። ምን ገዷት ተዋህዶ የሚደናንቁ አስተማሪዎች አሏት ተዋህዶ። ስፈልጊ ትጨፍሪና ስፈልጊ በነጠላ ተደብቀሽ መጥተሽ እኔ ይሄ ትላላችሁ። ዱቄታ እባካችሁ አታስመስሉ፣ አታስመስሉ። በነጠላ አትደበቁ። ሀቅን ማስተማር ካለባችሁ ሀቅን አስተምሩ። ተዋህዶ ምርጥ አባቶች አሏት፣ ምርጥ ጎበዝ ሰዎች አሏት። እነሱን ግን አትከተሉ። እነሱ ጋር ሄዳችሁ አትማሩ። እነሱ ጋር ሄዳችሁ አይደለም ልክ የምትሳደበው ስትመጣ ግን ሆ ለተዋህዶ ጀግና ናት። ና ና ና ና ና የማንም ልቅምቅም የሰው ልቃቅ ተሳዳቢዎችን ተዋህዶን ሊያንቋሹበት የሚችሉበትን ነገሮች ይዘው የሚመጡትን ለተዋህዶ አይጠቅም። አላስተማረ ተዋህዶ ፍቅር ነው ያስተማረችው። ሂድ የትም ቦታ ላይ። ስለዚህ ባካችሁ አትነግዱ። ብችሉ ንጽጽር ስትሰሩ መጽሐፍ ቅዱስ አንብቡ፣ አንብቡ። ሁሉም በየቤቱ ጉድ አለው፣ ጉድ አለ በየቤቱ። ሙስሊም ቤት ብትሄድ፣ ጴንጤ ቤት ብትሄድ፣ ተዋህዶ ቤት ብትሄድ ብዙ ጉድ አለ። ማስተካከል ያለብን መጀመሪያ ሻወር ከራስ ነው የሚጀምረው። ጀለሴ ሻወር ከራስ ይጀምራል። በስሱ ማለት ስላለብኝ ነው እንዴ። ተዋህዶ ቤት እኮ 55 ቀን ተጾሞ ፋሲካ፣ የፋሲካው የጌታ ትንሣኤ ቀን እኮ ሙዚቃ ተከፍቶ አሸሼ ገዳም የሚል ነው የመጣው። አረ በመብርሃን አይደል እንዴ? ጾም መያዣ ነው ተብሎ ሆቴል ሙሉ አልጋ ሲያዝ አይደል የሚውለው? እውነት እንነጋገር ከተባለ አጠገባችን የክርስትና እምነት ያለው ሰው እንኳን ካለ በጣም ከቸገረው፣ እኛ እያለን እኮ ወላሂ መቸገርኩ የለበትም። ለምን ይርበዋል? ማን ነው የፈቀደልን? ስለ ሙስሊም እኮ አይደለም እኔ እያወራ ያለሁት። እኛ የዚች ሀገር ሰዎች እኮ አይደለንም። እኛ እያለን ሰው ሊርበው አይገባም ነበር። እኛ እያለን በባዶ እግር ሰው መሄድ አልነበረበትም። ለምን ስግብግብ ሆንን? ሙእሚን ደግሞ ምንድን ነው? ቸር ነው።
ቸር ነው። እሺ መሰረት እህቴ ሰላም ላንቺ ይሁን። ቪዲዮሽን ስለቆረጥኩኝ ይቅርታ አድርግልኝ። እኔ ዛሬ አንድ ጥያቄ አንቺን መጠየቅ ፈለኩ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? የጠየቅሽውን ጥያቄ ሐሳብ ከመስጠመጤ በፊት መሰረት ሰላም ላንቺ ይሁን ስላልሽኝ ሀገሬ ልጅ ላንቺም ሰላም እንመኝልሻለሁ። ባለሽበት ሰላም ሁኚ። የጠየቅሽው ጥያቄ አንቺ ስትሰሪባት የነበረችው ሴትዮ ሺአ ናት። ሺአ ብሎ ማለት ከዛሬ 1400 ዓመት በፊት የነብያችን መሐመድን አለይሂ ሰላቱ ወሰለም የልጅ ልጃቸውን ከነህት ወንድሞቹ ከነቤተሰቦቹ የካዱት ናቸው፣ እንዲገደል ያደረጉት ናቸው። እንግዲህ ካስገደሉት ከካዱት በኋላ ሁሉ ጸጸት ላይ ነን እያሉ ያለቃቀሱ ነው። ጭራሽ እሱን የሚያስገደሉበት ቦታ አፈሩን እያወቁ እንዳየሹ ስላሴ ሰዱ ግንባራቸው ላይ ያደርጋሉ፣ የተቀደሰ ነው ይላሉ፣ ሰውነታቸውን ይካኩበታል። ያ ሲያደርጉ አየሹ ነገር በቁርአን በሐዲስም መረጃ የለውም፣ የተሳሳተ ነገር ነው። እንግዲህ በአለም ላይ ሙስሊም አንድ ነው ብለሻ ነው የምትይው? አዎ ትክክል ነው፣ በአለም ላይ ሙስሊም አንድ ነው። ምክንያቱም የእስልምና ሃይማኖት መሰረታዊ አስተምሮቱና የእስልምና ሃይማኖት መሰረታዊ የእምነት አስተምሮቱ አንድ ነው። በእስልምና ሃይማኖት መሰረታዊ አስተምሮት አለ። እሱ ምንድን ነው? በአምላካችን አላህ ሱብሃነሁ ወተዓላ አንድነት ማመን፣ በነቢያችን አለይሂ ሰላቱ ወሰላም ማመን፣ ሰላትን መስገድ፣ ዘካ መስጠት፣ ሀጅ ማድረግ ናቸው። የእስልምና ሃይማኖት የእምነቱ መሰረት ደግሞ በአምላካችን አላህ ሱብሃነሁ ወተዓላ ማመን፣ ነብያቶች እንደተላኩ ማመን፣ ለነብያቶች የተሰጠ መጽሐፍ እንዳለ ማመን፣ በመላእክቶች መኖራቸውን ማመን፣ የዓለም ፍጻሜ በመኖሩ ማመን፣ አምላካችን አላህ ሱብሃነሁ ወተዓላ በሚቀድራቸው ኸይርም ሆነ ሸር ማመን። ይሄን ደግሞ የሚለያይበት አንድም ሙስሊም የለም። በዓለም ላይ ያየሹ ሙስሊም አንድ ቁርአን ነው ያለው፣ ተመሳሳይ ጾም ነው ያለን፣ ተመሳሳይ ስግደት ነው ያለን፣ አንድ አምላክ ነው ያለን። በአምላካችን አላህ ሱብሃነሁ ወተዓላ ላይ ሰው ነው የሚል ሙስሊም አታገኙም። አንድ ነው፣ ሶስት ነው፣ አራት ነው የሚል አምላክ ሰው የለም። አምላክ አምላክ ነው። ጥንትና ጧት የነበረ ይህን ዓለም የፈጠረ አንድ አምላክ አለን ብለን ነው የምናምነው። ከዚህ አንጻር የዓለም ሙስሊም አንድ ነው። ነገር ግን ይሄ የእስልምና ሃይማኖት መሰረታዊ ትምህርት አለ፣ የእስልምና ሃይማኖት መሰረት አለ፣ በዛ ውስጥ እጅግ ሰፊ አስተምሮት አለ። እነዛ ሰፊ አስተምሮቶች ውስጥ የተለያዩ አመለካከቶችና አስተያየቶች አሉ። እነዛን አይደለም ኖርማሊ መሰረቱ ነው ያልኩሽ። ከመሰረቱ አንጻር አንድ ነን። ይሄን ያልኩት ለምሳሌ አንቺ ፕሮቴስታንት ነሽ። ፕሮቴስታንት 66 መጽሐፍ ነው ያላችሁ። ጾማችሁ ከኦርቶዶክስ ጋር እንዳይነት አይደለም። ይህም ብቻ ሳይሆን ኢየሱስ ክርስቶስ ፈጣሪ ነው ትላላችሁ። ይህም ብቻ ሳይሆን የኢየሱስ ክርስቶስ ስጋው ፈጣሪ ያለው ትላላችሁ። አስበሽዋል። ወደ ኦርቶዶክስ ስንመጣ ኢየሱስ ክርስቶስ ፈጣሪ ነው፣ ስጋውም ቢሆን ፈጣሪው ነው። ለምሳሌ ተዋህዶ ብሎ ማለት አምላክ ሆነ ሰው አምላክ ሆነ ብሎ ማለት ነው። በኢየሱስ ስጋ ውስጥ ፈጣሪነት አለ። ኢየሱስ መስቀል ላይ ሲሰቀል ፈጣሪነት አለበት፣ ሲበላም ሲጠጣም ሲያንቀላፋም ፈጣሪነት አለበት ብለው ነው የሚያምኑት። ነገር ግን ወደ ካቶሊክ ጋር ስንሄድ መስቀል ላይ የተሰቀለው የማርያም ልጅ ነው ይላሉ። ተዋህዶች መስቀል ላይ የተሰቀለው በኢየሱስ ስጋ ውስጥ ፈጣሪነት አለ፣ አንቺ ጋር ስንመጣ የተሰቀለው የእግዚአብሔር ልጅ ነው ትያለሽ። የተለያየ በፈጣሪ ላይ ትለያያላችሁ። ለምሳሌ ኢየሱስ ክርስቶስ ለአንቺ አማላጅሽ ነው፣ ለነሱ ደግሞ ላይ አማላጅ አይደለም ፈጣሪ ነው የሚሉት። በአምላክ ላይ ትለያያላችሁ፣ በመላእክት አስተምሮ ትለያያላችሁ፣ መጽሐፍቶቻችሁ